Sidama fire! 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 Fire ho! Sidama fire! Bangote! Sidama fire! Legate! Sidama fire! Fire fire ho! Sidama fire! Fire ho! Sidama fire! Natate! Sidama fire! Bude ho! Sidama fire! Kugula ho! Sidama fire! Fire ho! Sidama fire! Kadisi! Sidama fire! Kadalate! Sidama fire! Fire lamate! Sidama fire! Fire serninkas! Sidama fire! Dabumi ho! Sidama fire! Aroma! Sidama fire! Amaru! Sidama fire! Lala ho! Sidama fire! Fire ho! Sidama fire! Dekati noi ho, ki noi ho! ተከታተላችሁት እንዳላችሁት እንግዲህ የሲዳማ ህዝብን ይወክላል ነው ቡድን ነው አሁን በዚህ ስፍራ ደግሞ ትሪቱን ባህላዊ ጭፈራቸው ያስመለከቱን የሚገኙት ማለት ነው እሬቻ ባላ ለመሳተፍ በርካታ ብሔር ብሔረሰቦች ናቸው እየታደሙ የሚገኙት ማለት ነው እነሱም እንግዲህ ያው የሲዳማን ህዝብ ወክለው እዚህ ተገኝተዋል ማለት ነው አሁን ከአባታችን ጋር ቆይታ የማድረግ ነው የሚሆነው ማለት ነው በቅድሚያ እንኳን ደህና ቆያችሁ ከሲዳማ ክልል ማንከል ክሎ ተስናቀ ይባላለሁ እሺ እስቲ እንግዲህ በኢሬቻ ባል ላይ ለመታደም ነው በዚህ ስፍራ የተገኙትና እንደው የኢሬቻ ባል በዚህ አይነት ድባብ ሲመለከቱት የተሰማውን ስሜት ከዛ እንነሳ ዘንድሮ ድባቡም ይለያል ወጣቱም ይለያል ሁሉ ነገር የዘንድሮ በጣም የተለየ ነው በዓሉ ፍቅር ያለው ነው ሰላም መኖሩ ትልቅ ነገር ነው የባሉ ድባብ ትልቁ ሰላም ነውና ይሄ በጣም ደስ የሚል ነገር ነው ኢሬቻ ወይም ደግሞ እንዲህ አይነት በዓላት ያው የጫምባላንም ጨምሮ ማንሳት እንችላለን እንዲህ አይነት ያደባባይ በዓላት የህዝቡን አንድነት ከማጠናከር አንፃር አበርክቶ እንዳላቸው ይነገራል በዚህ ሐሳብ ላይ እሱ አስተያየት አንደኛ ይሄ በዓል ኢሬቻ በዓል የኦሮሞ ብቻ አይደለም የኢትዮጵያ ብሔር ብሔረሰቦች ነው አሁን እዚህ ላይ በጣም ደስ ነው የሚለው ሁሉም ብሔር ብሔረሰቦች እዚህ ቦታ ላይ ተገኝተዋል አንደኛ ፍቅር ስላለ ነው ሰላምም ስላለ ስለሆነ እኔ የሚለው አሁን ከዚህ በኋላ ወጣቱ በሰላም ላይ እንዲሰራ በፍቅር ላይ እንዲሰራ ይሄ በዓል የፍቅር እንደሆነ ለሌላ ማስተማሪያ እንዲሆን ዘንድ ኦሮሚያ ወጣቶች ጥሩ ነው ሰሩት አሁንም ይበልጥ ከዚህ በላይ እንዲሰሩ ፍቅር ወጣቱ ሲሰራ ነው ፍቅር የሚኖረውና እዚህ ላይ እንዲጠናከር ነው የምንለው ቴዎ ኢሬቹ በዓል ኦሮሞ ተዳጋራ ኢትዮጵያ ተዳጋራ ሀዋሌ ልሸውን እኔሞ ኩን ድሪ ባትሉሃ ሀግሩሃ ዳንቹማሃ ዳንቻ ሲኔማ ኢኮንከየሞ መልካም በዓል እንዲሆንለት ሜዛ እባላለሁ ሜዛ ቢታረጋ የመጣሁት ከሐዋሳ ከሲዳማ ክልል ነው ባልና ቱሪዝም እንግዲህ ኢሬቻ በዓል ለመታደም ነው በዚህ ስፍራ የተገኘሽው እና እንዲህ አይነት የበዓል እንድባብ ስትመለከች የተሰማሽን ስሜት እስቲ ያጋራ በእርግጥ በጣም ደስ ይላል ከዚህ በፊትም ተገኝቼ ነበር እና ኢሬቻ በዓል ይለያል በጣም ነው የሚያምረው በተለያዩ ውብ የባህል ልብሶች የደመቀ እና ደስ የሚል ነው እና እኔ በጣም ነው የወደድኩት ምናልባት እንግዲህ ያው ወጣትም ነሽ ከዚህ ጋር ተያይዞ ወጣቱ ትውልድ እንደዚህ አይነት በዓላትን ቀጣይ እንዲተላለፍ ከወጣቱ ምን ይጠበቃል ከወጣቱ እንግዲህ ዋናው ያው ለሀገራችን ባህሉም እንዲቀጥል ሰላም ነውና በመተሳሰብ በፍቅር አንድ ሆነን ሁሉንም ባህል እንደ ወንድመኛ ለምሳሌ እኔ ሲዳማ ነኝ እና ኦሮሞ እንደ ወንድማችን ስለሆነ የእናንተ ደስታ ደስታችን ነው ብለን በዓሉን ለመታደም እዚህ ተገኝተናል እና ወጣቱ በመፋቀር አንድ በመሆን ወደፊት እንቀጥል በፍቅር ነው የምለው እንዲህ አይነት በዓላት የአንድነትን በማጠናከር ረገድ ከፍተኛ ሚና እንዳላቸው ይነገራል እና ከዚህ ሳንሳ እንደዚህ አይነት በዓላት ያው ጫምባላን ጨምሮ ማንሳት እንችላለን የሲዳማ ዘመን መለወጫ ልክ ነው ወጣቱ በእርግጥ በሁሉም ቦታ ላይ አንድነት ያስፈልገዋል እና ያው እንደምናየውም ለሁሉም በዓል ላይ ሁሉን ነገር ለማድረግ አፍላ እድሜ ላይም ስላሉ እና አለ አሁን ብቻ
አመሰግናለሁ።